መድረኩን በንግግር የከፈቱት የማዕከላዊ ኢትዮጵያ ክልል የመስኖ ተቋማትና አስተዳደር ኤጀንሲ ዋና ዳይሬክተር ኢንጂነር ካሳዬ ተክሌ በዚህ ወቅት እንዳሉት ክልሉ በአዲስ መልክ ሲቋቋም ባለው የሰው ኃይልና በጀት በመጠቀም ሲጓተቱ የነበሩ አብዛኛዎቹን ፕሮጀክቶች ግንባታ ማጠናቀቅ ተችሏል። የክልላችን መንግስት የተጀመሩ ፕሮጀክቶች በፍጥነት ማለቅ አለባቸው የሚል መርህ ይዞ በዛው መሰረት እኛም ባለን የሰው ኃይል በክልላችን የተጀመሩ የመስኖ ፕሮጀክቶችን በጥናት፣ በዲዛይን፣ በግንባታ እንዲሁም በተቋማት አስተዳደር ላይ ሰፊ ስራዎች የተሰሩበት ውጤትም የተመዘገቡበት አመት ነው ማለት ይቻላል። በኤጀንሲው ከተያዙት 9 ክልላዊ የመስኖ ተቋማት ውስጥ የአብዛኛዎቹ ተጠናቆ እስከ 2 ፕሮጀክቶች የተመረቁ ሲሆን ቀሪዎቹም በአጭር ጊዜ ውስጥ በይፋ ተመርቀው ለአገልግሎት እንደሚበቁም ኢንጂነር ካሳዬ ገልጸዋል። ለመስኖ አገልግሎት የሚውሉ በተለይ ቆላማ አካባቢ ላይ ላለው ማህበረሰባችን በቀጣይ አገልግሎት ይሰጣሉ ብለን የምናስባቸው የአራት ጥልቅ ጉድጓዶች ቁፋሮ ጀምረን 3ቱን በውጤት ያጠናቀቅንበት፣ በግንባታ አንጻር ስናይ በዚህ አመት 7 እናጠናቀቃለን ብለን ነበር። ኦልሞስት 7ቱም እስከ ሰኔ 30 ባለው 7ቱም የሚጠናቀቁበት፣ ያ ብቻ ሳይሆን 2ቱ ቀድሞ አገልግሎት የጀመሩ 2ቱ በቅርብ ጊዜ ሀዲያ ዞን ላይ ሶሮ ወረዳና ጊቤ ወረዳ ላይ ክቡር ርዕሰ መስተዳድራችን በተገኙበት ምረቃ ያካሄድንበት። በበጀት ዓመቱ የጥናትና ዲዛይን ተግባራትና የብላቴ ወንዝ ተፋሰስ የውሃ አጠቃቀም ዙሪያ የጋራ መግባባት ላይ መድረሱን ጨምረው ገልጸዋል። ዋና ዳይሬክተሩ ከተቋማት አስተዳደር አንጻር በተለይ በብላቴ ወንዝ ተፋሰስ ተጠቃሚዎች ላይ ይነሱ የነበሩ ችግሮችን የጋራ መድረኮችን በተከታታይ የጋራ መድረኮችን በመፍጠር ችግሮቹን የፈታንበት፣ በአሁኑ ጊዜ የላይኛውም የታችኛውም ተፋሰስ እንደ እህት ወንድማማችነት የሚታይበት፣ አንተ ትብስ የሚባባልበት፣ ውሃውን በተገቢው ሁኔታ በመደጋገፍ የሚጠቀሙበት ሁኔታ በመፈጠራችን ከፍተኛ ደስታ ነው የሚሰማን። በቀጣዩ የ2017 በጀት ዓመትም ተጀምሮ ያልተጠናቀቁ በየደረጃው ያሉ ግንባታዎችንና አዳዲስ ፕሮጀክቶችን በመቀናጀት ለተሻለ ተጠቃሚነት እንደሚሰራ ነው ኢንጂነር ተክሌ የተናገሩት። በአፈጻጸም ውይይቱ ወቅት የዞንና ልዩ ወረዳ እንዲሁም ኤጀንሲውን ጨምሮ በበጀት ዓመቱ የተሰሩ ተግባራት አፈጻጸም ሪፖርት ቀርቦ ምክክር ተደርጎባቸዋል። በአፈጻጸም ውይይቱ ላይ የተገኙ የምስራቅ ጉራጌ፣ የሀዲያ ዞንና የማረቆ ልዩ ወረዳ የውሃ መስኖና ማዕድን መምሪያ ኃላፊዎች በሰጡት አስተያየትም ከዚህ ቀደም ግንባታቸው ተጀምሮ ያልተጠናቀቁ የመስኖ ግንባታዎችን ኤጀንሲው በቅርበት ክትትል በማድረግ አብዛኞቹ መጠናቀቃቸውንም ተናግረዋል። ስለዚህ በ2016 ዓመት አጠቃላይ ከመስኖ ከጥናት አንጻር ባለሙያዎቹ እያንዳንዳቸው እኛን ሳያገኙ ወደ መስክ አይገቡ ልምድም ጭምር የወሰንበት ተግባር ነው። የክልሉ ርዕሰ ማስተዳደር ባለበት ለማስመረቅ ችለናል። ይሄ ልናስመርቅ የቻል ነው ከዚህ በፊት የነበረውን የተቋማት ወይም የግንባታ የመጓተት ሂደቶችን የቀረፈ እንደ መንግስትም በተያዘው ፖሊሲ መሰረት የጀመርነውን እንጨርሳለን በሚል መነሻ ሎጎ መሰረት የተጀመረ ነው። በአሁኑ ሰዓት በመስኖ ላይ እየተሰሩ ያሉ ስራዎች በጣም እጅግ የሚያስደስት ነው። ከዚህ በፊት ያላገኘነውን እድል ነው። ማህበረሰቡም ተደስቶ ስራው ላይ ተሳትፎ እያደረገ በቀጣይ 2017 በጀት ዓመት በየአካባቢው ያሉ እምቅ የውሃ አቅሞችን ለመጠቀም ጥናትና ዲዛይን ስራዎች በትኩረት እየተሰራ መሆኑንም አስተያየት ሰጪዎቹ ገልጸዋል። አሁንም ብዙ ተቋማቶች አሉ፣ አቅም አሟጠን መጠቀም የምንችላቸው ወደ ግንባታ ላይ መግባት የሚችሉ ራሃብቴሽን ሊሰራባቸው የሚችሉ መስኖ ተቋማት አሉ። በዛው ልክ ለዳም ደረጃ ላይ ከፍተኛ ዳም ደረጃ እስከ 5-3000 ሄክታር ማልማት የሚችል ትላልቅ ወንዞችና ትላልቅ ሳይቶች አሉ። እነዚህን መጠቀም ስንችል ነው ዞኑ ላይ ያለውን ሀብት መስኖን አሟጠን ተጠቀምን ማለት የምንችለው። በአመት 2-3 ማምረት አለብን። ስለዚህ ለዚህ ደግሞ መስኖ ነው ወሳኙና እንደኛ ዞን ተጨባጭ ሁኔታ በተለይ የሶላር ቴክኖሎጂዎች እንደዚሁም አርሶ አደሩ በራሱ የሚያለማበት አግባብ ስታይ አሁንም መጠቀም ያልተጠቀምናቸው በጣም እድሎች እንዳሉ ቀደም በሪፖርትም አቅርበናል።